የ2015 በጀት ዓመት የሦስተኛው ሩብ ዓመት የሥራ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተገምግሟል የኢትዮጵያ ኢኮኖሚ ጠንካራ የእድገት አፈጻጸም እያሳየ መሆኑን የገለጹት የገንዘብ ሚኒስትሩ አህመድ ሺዴ ውጤቱ በዓለም አቀፍ የልማት አጋሮች ጭምር የተረጋገጠና ይፋ የሆነ መሆኑንም ጠቅመዋል። የሀገራችን ኢኮኖሚ በዘንድሮ ማለት ነው ጠንካራ የእድገት አፈጻጸም ያለው ኢኮኖሚ ነው በተነጻጻሪ ካሉ አገሮች በተለይ ከአፍሪካ የሚሆን ክልሎች ሀገሮች ፈጣን እድገት አሁንም በማስመዝገብ እየቀጠለ ይገኛል ኢኮኖሚው ይሄ እንግዲህ ፈጣን እድገት እየቀጠለ ያለው የተለያዩ አለም አቀፍ ና የሀገር ውስጥ ጫናዎች የነበሩበት ሁኔታ ነው አንደኛው ጦርነት ነበር ድርቅ ነበር አንበጣ መንጋ በክፍተኛ ደረጃ ጠቃን ነበረ የኮሮና ቫይረስ አሁንም ችግሩ በአለም ደረጃ ሙሉ ለሙሉ ያልተቀደፈበት ሁኔታ ነበረ በተለይ የዩክሬን ያለው ጦርነት በከፍተኛ ደረጃ የውጭ ምንዛሬ ጫና በማስከተል ትልቁ ሚና ተጫውተዋል ኢንፍሌሽንም በማምጣት ትልቅ ሚና ተጫውተዋል የነዳጅ የማዳበሪያ ዋጋ የብረት ዋጋ የተለያዩ መሰረታዊ ሸቀጦች በከፍተኛ የጨመረበት ሁኔታ ነው ያለው እነዚህም በሙሉ ጫናዎች ተቋቁሞ አሁንም ፈጣንና ጠንካራ እድገት የአፈጻጸም ያለው ኢኮኖሚ ነው ይሄ በተጨባጭ እና በአለም አቀፍ የልማት አጋሮችም ጭምር በሚገባ ይፋ የሆነ ነው ማለት ነው ስለዚህ ይሄ ጠንካራ የእድገት አፈጻጸም የመጣው በየጊዜው በቋሚነት የኢኮኖሚ አፈጻጸሙን በማክሮ ኢኮኖሚ ደረጃ የተገመገመ በካቢኔ የተገመገመ በጠቅላይ ሚኒስትሩ እና በመንግስት በከፍተኛ ትኩረትና እና ክትትል የሚደረግበት ነው በፕሮጀክቶች አፈጻጸም የተሻለ ውጤት መመዝገቡን የገለጹት ሚኒስትሩ የመንግስት የልማት ድርጅቶች አፈጻጸምም ከፍተኛ መሆኑን ተናግረዋል የፐብሊክ ፋይናንሱ የገቢ አቅምን ከማመንጨት አንጻር የተሻለ አፈጻጸም ማሳየቱን ነው ሚኒስትሩ የገለጹት መሰረታዊ የልማት ስራዎች ላይ ትኩረት ያደረገና ወጪ ቆጣቢ አሰራርን ከመከተል አኳያም ውጤት መመዝገቡን ገልጸዋል የአጠቃላይ የፐብሊክ ፋይናንሳችን የገቢ አቅምን በማመንጨት ረገድ የተሻለ አፈጻጸም ነው የነበረው ወጪዎቻችን መሰረታዊ ልማት ላይ ትኩረት እንዲያደረጉ ወጪ ቆጣቢ እንደሆኑ በማድረግ ረገድ ላይ ከፍተኛ ውጤት ነው እየመጣ ያለው በፕሮጀክቶች አፈፃፀም የተሻለ ውጤት እየመጣ ያለበት ሁኔታ ነው ያለው ከዚህ በተጨማሪ የመንግስት የልማት ድርጅቶች አጠቃላይ አፈፃፀም እጅግ በጣም ከፍተኛ ውጤት ነው ያለው የኢትዮጵያ አየር መንገድ የኢትዮ ቴሌኮም የሺፒንግ ላይን የኢትዮጵያ ንግድ ባንክ ተቃውሞቻቸውን ሪፎርም በማድረግ የሚያገኙት የገቢ መጠን በከፍተኛ ደረጃንው ያደገው ማለት ነው ይሄ ደግሞ በጂዲፒ ላይ ትልቅ ሚና ስላለው የመንግስት ልማት ድርጅቶች ሪፎርም አጠቃላይ የመንግስት ልማት ድርጅቶች አፈጻጽም ለኢኮኖሚ እድገቱም የተሻለ አስተዋጽኦ አበልክተዋል ግብርናም በተመለከተ ጠንካራ አመራርና ክትትል የሚደረግበት ነው የሲንዴ ምርትን በከፍተኛ ደረጃ በማምረት ትልቅ ውጤት ነው የመጣው የሩዝ ምርትንም የተሻለ አፈጻጸም ነው ያለው የበቆሎ ምርትም እንደዛው ጥሩ አፈጻጸም ነው ያለው ስለዚህ በግምርና ምርት መጨመር ላይ ጠንካራ አፈጻጸም ነው ያለው አንዱ የእድገታችን መሰረት የሆነ እሱ ነው እሱም ጥሩ ነው ያለው አጠቃላይ አገልግሎት ዘርፉም በአገር ደረጃ በመንግስት አማካኝነትም በግሉ ሴክተር የሚሰጡ አገልግሎቶች ጥሩ አፈጻጸም ነው ያላቸው ይህም በዚህም ረገድ ኢኮኖሚው የተሻለ አፈጻጸም ነው ያለው እንደ አጠቃላይ የበጀት ዓመቱ ዘጠኝ ወራት የማክሮ ኢኮኖሚ አፈጻጸም ፈተናዎችን መቋቋም የሚችል ጠንካራ ኢኮኖሚ እየተገነባ መሆኑን ያመላከተ ስለመሆኑም አብራርተዋል ኢኮኖሚው የተሻለ እድገት ማስመዝገቡን የገለጹት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ አሁንም የኑሮ ውድነት ትልቅ ችግር መሆኑን ተናግረዋል የዋጋ ንረትን ለመቆጣጠር ጥረቶች እየተደረጉ ቢሆንም የሚፈለገውን ውጤት ለማምጣት በቀጣይ ሰፊ ርብርብ ይደረጋል ብለዋል ከኢኮኖሚ እድገት አኳያ የተሻለ የሚባል አፈጻጸም የተመዘገበበት ነው ይህን ስንመለከት ያው በኢኮኖሚ እድገትም ይሁን ማክሮ የምንላቸው አመላካቾች ጥሩ ቢሆኑም ግን አንዳንድ ጉዳዮች አሉ ለምሳሌ የዋጋ ንረትን ስንመለከት አሁንም ባቀድነው መጠን በሲንግል ዲጂት በምንለው በነጠላ አሀዝ ማውረድ አልተቻለም የተረጋጋ ቢሆንም የሚጨምርበት መጠን እንደ ድሮ በጣም እየጨመረ ይሄደ ባይሆንም አሁንም ከፍተኛ የሆነ የዋጋ ንረትና ከዛ ጋር ተያይዞ የሚመጣ የኑሮ ውድነት በየቤቱ አሁንም ትልቅ ችግር ሆኖ ቆይቷል በአጠቃላይ የኢኮኖሚ እድገት ወደ ዜጎቻችን ወደ እያንዳንዱ ቤት መሰማት እንዲችል ተጨማሪ ስራዎች ይጠይቃል እነዛ ተጨማሪ ስራዎች እያንዳንዱ ዘርፍ መስራት አለበት ባለፉት ሶስት ዓመታት ግብርናን ጨምሮ በተለያዩ ሴክተሮች ውጤታማ ስራዎች ቢከናወኑም ከውጭና ከውስጥ ያጋጠሙ ተግዳሮቶች ፈታኝ እንደነበሩም አስታውሰዋል ይህን ለማካካስ የአገር በቀል ኢኮኖሚ ማሻሻያ ሁለት አካል የሆነ ከ2016 እስከ 2018 ዓ ም የሚተገበር የሶስት ዓመት የመንግሥት የልማትና የኢንቨስትመንት እቅድ ዝግጅት እየተጠናቀቀ ነው ብለዋል እንግዲህ ባለፉት ሶስት ዓመታት የአስር ዓመቱ የትግበራ ዘመን ጥሩ ያሳካናቸው ነገሮች አሉ ከቀዳችንም ቀድመን ለምሳሌ እንደ ግብርና ዘርፍ ያሉ ና የተለያዩ ዘርፎች አሉ ይሄ እንዳለ ሆኖ ግን ባለፉት ሶስት አመታት ያጋጠሙን ከፍተኛ ተግዳሮቶች እንዳሉ እናቃለን አለም አቀፍም አገራዊም ከግጭት ጋር የተገናኙ ከአየር ንብረት ለውጥ ጋር የተገናኙ ኮቪድ 19 ጀምሮ በዚህ ምክንያት አንዳንድ ግቦቻችን ማሳካት ካለብን ወደኋላ የቀሩ በመኖራቸው የማካካሻ እቅድን ያካተተ ተጨማሪ ደግሞ መፈተሽና መከለስ ያለባቸው ግቦችን አካቶ በዝርዝር ምን ምን አይነት ፕሮግራሞችና ፕሮጀክቶች ይተገበራሉ የሚል ከ አመቱ የተቀዳ በዛ ፍሬምወርክ ውስጥ ነው ግን እነዚህን ታሳቢዎች የያዘ የሆም ግሮን ኢኮኖሚክ ሪፎርም ሁለት አካል የሚሆን አብሮ የሚሆን የሶስት አመት የመንግስት የልማትና የኢንቨስትመንት እቅድ እየተዘጋጀ እየተጠናቀቀ ነው ያለው ይሄ ከ2016 እስከ 2018 የሚተገበር ነው የሚሆን የገንዘብ ሚኒስትሩ አህመድ ሽዴ በበኩላቸው ውስጣዊና ውጫዊ ጫናዎችን በመቋቋም የዋጋ ንረቱን ለመቆጣጠር የተጀመረው ስራ ተጠናክሮ እንዲቀጥል አቅጣጫ መቀመጡን ተናግረዋል በሚቀጥለው አመት በጀት ላይ የአገር ውስጥ ገቢም ማሳደግ ላይ ትኩረት እንደሚደረግ ገልጸው ወጪዎች በመሠረታዊ የልማትና የአገልግሎት ስራዎች ላይ ትኩረት እንደሚደረጉም ጠቁመዋል ኢኮኖሚው ከእድገት አንጻር የተሻለ አፈጻጸም ያለው ቢሆንም አሁንም የተገመገመ ያለው ከዋጋ ንረት አንጻር የተጀመረው ስራ ተጠናክሮ በሚቀጥሉ አመት ላይ በልዩ ሁኔታ በበጀት አማካኝነት ሊመጣ የሚችል ጫናን ከፍተኛ ደረጃ ለመቀነስ አቅጣጫ ተቀምጠዋል ስለዚህ የሚቀጥሉ አመት በጀት ላይ ትኩረት ብናደርገው የአገር ውስጥ ገቢ በከፍተኛ ደረጃ የማሳደግ ስራ የሚሰራ ይሆናል ከዚህ በተጨማሪ ወጪዎቻችንን በመገደብ በመሰረታዊ የልማትና የአገልግሎት ስራዎች ላይ ትኩረት እናደርጋለን ማለት ነው የበጀት ጉድለት አሸፋፈኑም ከብሔራዊ ባንክ ምን ነው ብድር በከፍተኛ ደረጃ ለመቀነስእና ደረጃ በደረጃም ወደ ዜሮ ለማውረድ ነው አቅጣጫ ተቀምጦ የተሰራበት ያለው ይሄ የውጭ ምንዛሪ ጫናም ለመቀነስ በከፍተኛ ደረጃ የሚያግዝ ነው የሚሆነው ከዚህ በተጨማሪ እነዚህ ውጤቶችን አጠናክሮ ለማስቀጠል እየተፈጠሩ ያሉ ጫናዎችን ለመቋቋም እንዲቻልና የመንግስትን በኢኮኖሚ ላይ ያለው ሚና ውጤታማነት ለማሻሻል እንዲሁም የግሉን ሴክተር ኢኮኖሚ ተሳትፎ ለማሳደግ የውጭ ኢንቨስትመንትንም በከፍተኛ ደረጃ ለመሳብ ሁለተኛው የአገር በቀለ ኢኮኖሚ ሪፎም ፕሮግራም በቅርቡ ይፋ ይሆናል በካቢኔውም አሁን ውይይት የሚደረግበት ይሆናል ማለት ነው በዚህም ትኩረት የሚደረገው እድገትን ማስቀጠል የዋጋ መረጋገትን ማምጣት የግሉን ሴክተር በኢኮኖሚ ላይ ተሳትፎ ወደ ላቀ ደረጃ ማሸጋገር የሚሰራ ይሆናል ማለት ነው